ይስጥልን ይህ የሳተናው ድምጽ ነው አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል ዲያቆን ዮሴፍ ከተማ ታሰረ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሃን ስርጭት አገልግሎት ድርጅት የኦሮሞኛ ጋዜጠኛ ነው ትላንት ሰኞ የካቲት 6 ቀን 2015 ከቀኑ 10 ሰዓት አካባቢ በስራ ጉዳይ በመንቀሳቀስ ላይ ያለ መካኒሳ አካባቢ ለጥያቄ እንፈልጋለን የሚሉ የመንግስት የጸጥታ አካላት እንደወሰዱት ተዋህዶ ሚዲያ ማዕከል ዘግቧል። የኦሮሞኛ ቋንቋ ጋዜጠኛ ዲያቆን ዮሴፍ ከተማ በወቅታዊ ጉዳይ ከብፁዓን አቦ ሊቃነ ጳጳሳት ተደጋጋሚ ቃለ ምልልሶችን በማድረግ ወደ ምዕመን ሲያደርስ ቆይቷል። ሲኖዶሱን አፍርሶ ሁለተኛ ጳጳሳትን ሹሞ የኢትዮጵያን ህዝብ መሰረት አለባ በማድረግ ለእድሜ ልክ ባርነት ለመዳረግ የታቀደው አብይ አህመድ የመረው ፕሮጀክት በኢትዮጵያን ልዩና አስደማሚ ተጋድሎና መስዋዕትነት ከሽፏል። አብይ አህመድ ከአሁን በኋላ ለሺ ዘመናት ጸንታ የኖረችዋን ሀገር ለማዋረድ ዳግም እድል ማግኘት የለበትም። የአብይ አህመድ አካሄድ ሀገርን ወደ መበተን በመሆኑና ኢትዮጵያን የምትባለውን ሀገር ለማፈራረስ ጠንካራ ፕሮጀክት ነድፎ እየሰራ በመሆኑ ሁሉም ይህንን ተገንዝቦ ከወዲሁ አስፈላጊውን ተጋድሎ በማድረግ በመስዋዕትነት አብይ አህመድን አባሮ ኢትዮጵያን ማጽናት የዚህ ህዝብ ብቸኛ አማራጭ ሲሆን የዚህ ትውልድ የውዴታ ግዴታው መሆኑን አስምሩበት። ህዝብ በኑሮ ውድነት እየታመሰ ስራ አጥነት የእያንዳንዱን ኢትዮጵያዊ ቤት አንኳኩቶ ገብቶ የብሔር ጥላቻ አናታቸው ላይ የወጡ ፖለቲከኞች ስልጣን ተቀዳጅተው ሶስት ዓመት ሙሉ ጦርነት ላይ የተዘፈቀችን ሀገር እየመራ የሚገኘው አብይ አህመድ በዚህ ሰዓት ሀገሪቱን ለመበተን በማሰብ እጅግ የተወገዘና ኖረኛ ስራ መስራቱ አንድም የእሱንም ምቅ ሀገራዊ ጥላቻ በግልጽ የሚያሳይ ሲሆን፣ ሁለትም በሀገር ላይ ሀገር ለማዋለድ ሌት ተቀን ደፋ ቀና እያለ መሆኑን በግልጽ የሚያንጸባርቅ በመሆኑ አመታትን ማግኘት የለበትም። በአጭር ጊዜ ውስጥ መወገድ አለበት። ከዚህ ጋር በተያያዘ መንግስት ከህገ ወጡ ቡድን ጋር ባለመተባበራቸው በግፍ ያሰራቸውን አካላት በአስቸኳይ እንዲፈቱም ተጠይቋል። ትክክለኛው ጉልበት ከባለ ታንኩ ከባለ መትረጊሱ እጅ አይደለም፣ ትክክለኛው ጉልበት ያለው ህዝብ እጅ ላይ ነው። ይህ መልእክት የአማራ ህዝብ የገጠመውን የህልውና አደጋ በአሸናፊነት በማለፍ ራሱን ብሎም ሀገሩን መታደግ የሚችለው ጠንከር ያለ ትግሉን የሚመራው የአንድነት አደረጃጀት ሲመሰረት ነው ብሎም ከአደረጃጀት ባሻገር መሰልጠንና መታጠቅ አለበት በሚል የዘውትር ምስክሩ የሚታወቀው የአማራ ህዝባዊ ኃይል ፋኖ ሊቀመንበር አርበኛ ዘመነ ካሴ ነው። ህዝባዊ ትግሉን ሊመራ የሚችል ጠንካራና አይሰበሬም ህዝባዊ አደረጃጀት በእጅጉ አስፈላጊ ስለመሆኑ በመጠቆም እንዲመከርበት የአማራው ትግል ያገባናል ለሚሉ አካላት የቤት ስራ ሰጥቷል። የአማራ ህዝብ በወያኔና በተላላኪዎቹ ነጻነትና ክብሩ ተገፎ የዘር ማጥፋት እየተፈጸመበት ነው። በጠላትነት እየፈረጁት የተደራጁ ዘረኞች ሁለንተናዊ በሆነ መልኩ ማህበራዊ ረፍት እየነሱት ነው በሚል ከሀገር ውስጥ እስከ ኤርትራ በረሃ ድረስ በማቅናት ሀገራዊ ትግል ካደረጉት መካከል አንዱ የሆነው አርበኛ ዘመነ ካሴ ወደ ሀገር ቤት ከተመለሰበት ጊዜ ጀምሮ ተለውጫለሁ የለውጡ አምጪ ነኝ ብሎም ኢትዮጵያን እንደሚያሻግር የማለና የተገዘተውን የብልጽግና አገዛዝ አካሄዱን ቀድሞ በመረዳት በትግል ላይ ያለ ጀግና የአማራ ልጅ ነው። የአማራ ህዝብ በፋኖነት እንዲሰለጥንና
اندی تا تقبلم وقتون یوا جنم یه تناب به تقل بمارگ نز آنت ناکبرون اندیار رگ قط بمیل بگوس هیم سیکسکس سیاستمر نم سیادراج بنبر بگیم باگزازو یه تاثر منوگلس نهم آرمنیو بفته هدت لی یه میکو معاکلات حلو بمالت بزی یه تبلش شهیدتم بیسم الله یه تملالسم گیزیون ناتاریکون ما بلاشت لکزازو دراما متوابرن رمای فلگ موسنون تکتلوم باقامو بمسنات لسوس گیزیهال بچلو سایگین کرتوال هیدتو بزو بکسرو منگر کتلوم بلیل لبت بربکننا بزگ چلوت یسلت انا مسکر سلمت دمتوم کسامونو عربنیو اصاو قل افموزن ناسلطانن بمتکم یراسن یگل حیمانوت لماغزف يتهيد بيت عدقنيا كيدن بسنو اندمي تاقل يامارا اندنت مهابر بسرائيل قلس ام يامارا اندنت مهابر بسرائيل بسطو مقلچا اندراستا وكو بهاقراتشن يتكستو نام يتفز اميالو هاقر يمافرس بلوم هزبن كهزب يمكفافل نام يملايت يامسامتات يبولتيكا شفت سيرا مونوم عالم يميوكونا تانوم اولای یمن سمام یمن ملکاتو به من گستای مواقرم یه حیمانو تورنت گستمام به ایتالیا ارتوکس توارو بیت کریستیان کنونایی سن بهاریم یه تدافر بروم یه تاسنوم بگلز امیتای حیمانو تای زوفان نم تقوامی تقوامن لامودم ایت سر رابط یالون یا گزازون یه سکرنم یه کسر پولیتیکوی اکید افموزن ناسلطانن بمتکم یه راسن یه گله ایمانوت لمگزف یه تهیده بیت عدگین اکید بمن ملکتون محابراتشن اجگونا سازنو تل ملو ممنونم یاس کت امونون یمنال سلونم محابراتشن یا مراندنت محابر بسرائیل کملو یه ارتودوکس ممن بیت کرستیان گون یه قومه مون یگلس ام یمیکتلوتن بالام مسنت وچ یا قم مغلچوچن یا سلال فل اندنیا باگراچن ایتیوپیا بتفترو یه پولیتیکا سیراشفت باگات موکاوس یه سولجوچ بسلام بنات هاگراچون دینوروم بمنگستوی مراشو تاتاکی نام باگرا فراش بودنوش سوچ بگف نام بچکانی ایت چفچفوم ایت گدلوم اسکریناچوم لدوراوری اراتون بهیوت یه ترفوتم مچه اندمی چفه چفونا اندمی رشنون یه میوکو فتاری بچانون لزیم یوگنو چاچن الکیت یابی یه همد ارمنیوی گزاز بواننت بکتتا تتیاکی مونون معبراتشن یمنال لزیم اکوی تاگوارون عطبکو یه میتاگلو مونون معبراتشنی گلسل ሁለተኛ ማህበራችን በኦርቶዶክስ ተዋህዶ ቤተክርስቲያን ላይ በደረሰባት ሁለንተናዊ ጥቃትና መከራ በጅጉ ያዝናል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኝ ምዕመናን ብሎም በቤተክርስቲያኗ ተቋም ላይ በሴራና በሸፍጥ በመንግስታዊ ጣልቃ ገብነት ጫና ለተፈጸመባት ክደት የማፍረስ የመዝረፍና የማዘረፍ ክስተቶች ሙሉ በሙሉ አገዛዙ ተጠያቂ መሆኑን بگلز یه تفصیم یال لون تا مسکرنم لزیم یه بیت کریستیانوان کننم بالاک برملکم هزوچوان لجوچوان بلوم لزمنات یه گنب باچوم هاجر یه مازنات یه هاجر مگم باتن ناکتولد وده تولد که زمان زمان یه ماشگاگر بگوسی روچوان لمدفت ادنم تقلال لون لماتفات بتاس ونیتام هگوت گلسه وچن باگز ازشومنگو چاد راگینت فل لاج قراج گلسا بوچن یه پپس ناشومت مستد که دفرتن باش شاگرم یه مافرسان رو یا گزازو تلکو مونون محابراتشن یمنال اینن تاگوارم یوگزال یک او مل سوستنیا محابراتشن بتلیم به ارومیا کلل به منگز چمردگاف اندمی درگلت یه می تامنوم یه اونگ آشباری تاتاکیو چنم برازو به ارومیا کلل منگز تایلی یوهیل به تکناجونی تا
ሁኔታም በማነታቸው ብቻ ተለይተው እየተጨፈጨፉ በሚገኙት የአማራ ተወላጆች ላይ የሚፈጸመውን የዘር ማጥፋት አጥብቆ የሚቃወም ከመሆኑም በላይ በልዩ ልዩ ትኩረት ሰጥቶ የሚታገልበት መሆኑን ማህበራችን መግለጽ ይወዳል። አራተኛ፣ እንደሚታወቀው በአማራ ክልል በህዝባችን ላይ መጠነ ሰፊ የሆነ የስርና የግድያ የማዋከብና የእንግልት ሁኔታዎች እያየን እየሰማን ነው። ይህንንም በዋናነት እያስፈጸመ ያለው የክልሉ አምባገነኖች መሆናቸው ዓለም ያወቀው ሀቅ ነው። ስለሆነም የማንኛውም ሰው በህይወት የመኖርና አለመኖር የፈጣሪ ሆኖ ሳለ በአብይ አህመድ አገዛዝ ሰለባ የወደቀው የአማራ ህዝብ በአሁኑ ሰዓት በህይወት እንዳይኖር ተፈርዶበት በመጨፍጨፍ ላይ ይገኛል። በዚህም በተጨማሪም ስልታዊ በሆነ አካሄድ የአማራን ህዝብ በኢኮኖሚ፣ በጤና፣ በትምህርት እጦት እያደቀቀው ይገኛል። የሰብአዊ ጥሰቶችም በከፍተኛ ሁኔታ እየተፈጸመበት እንደሚገኝ ዓለም ያወቀውና በግልጽ የሚታይ እውነታ ነው። ለዚህም እንደ ምሳሌ በተደጋጋሚ የሰሜን ሸዋና አካባቢው ህዝብ በተደጋጋሚ የሚደርስበት በደል መመልከት በቂ ነው። እንደዚህ አይነቱ ጸረ አማራ ትርክትና አስፈጻሚዎችን ማህበራችን በጽኑ የሚጸየፍና አምርሮ የሚታገላቸው መሆኑን ይገልጻል። አምስተኛ፣ ሀገርን ለማፍረስ ህዝባችንን ለማዋረድ በየትኛውም አቅጣጫ የመጣን ወራሪ ኃይልና ባንዳ ለመከላከል ቤቴን፣ ንብረቴን፣ ቤተሰቤን ሳይል በራሱ ስንቅና ትጥቅ በብርጌድ በበረሃና ቁር ሳይበግረው ለሀገርና ለህዝብ በተዋደቀው የአማራ ፋኖ ላይ እየተፈጸመ ያለውን የስር የግድያና የአፈና መንግስታዊ ሽብር ማህበራችን ፈጽሞ በዝምታ የማንመለከተው መሆኑን እየገለጽን ሁሌም ከፋኖች ጎን ነን። የአማራ ህዝብ ነጻነቱን ለማረጋገጥ የመጀመሪያውም የመጨረሻውም አማራጩ የአማራን ፋኖ ማጠናከርና ማገዝ የማህበራችን ተቀዳሚ ተግባር መሆኑን እያረጋገጥን ማንኛውም ሁለንተናዊ የአማራ ትግል መስመር እንደየሁኔታው ባንክሮ የምናየው መሆኑን እንገልጻለን። የአማራ አንድነት ማህበር በእስራኤል የካቲት 6 2015ሳተናውን በላቀ ፍጥነት ምንጊዜም እውነት ሳተናውን ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን